2012 ዓ.ም ተመረጠ የኢሃዲግ መክሰም የተማረው ችግታ የምርጫ መራዘም ግድያና ስር የኢትዮጵያን ፖለቲካ 360 ዲግሪ ያጠቆዙ የ2012 ዓመተ ምህረት የፖለቲካ ክስተቶች በ2012 ዓመተ ምህረት ኢትዮጵያውያንን ፖለቲካዊ ምጣኔ ሀብታዊና ማህበራዊ ህይወት በበጎም ሆነ በአሉታዊ ሁኔታ የሚነኩ ነገሮች ተከስተዋል። እነዚህ ክስተቶች የተኞቹ ጉልህና ወሳኝናቸው የሚለውን ለመለየት እንደምንጠቀምበት መመዘኛ የተለያየ ቢሆንም ቢቢሲ በተለይ በለውጡ ሂደት ላይ በመትገኘው ኢትዮጵያ ፖለቲካ ውስጥ ያላ አንድምታ ከፍ ያሉናቸው ያላቸውን ጥቂት ክስተቶች መራርጦ እንዲህ ቃንቷቸዋል። ከቢቢሲ የአማርኛ ድህረ ገጽ ያገኘነውን መረጃ ወደ እናንተ እናደርሳለን። ኢህአዴግ መክሰምና የብልጽግና ውልደት በኢትዮጵያ የፖለቲካ ታሪክ ውስጥ ሀገሪቱን 3 አስርት ዓመታት ለሚጠጋ ጊዜ በብቸኝነት የሀገሪቱን ሁለንተናዊ ህልውና የሚመራው መሰረታዊ ለውጥ በማምጣት ረገድ የአራት ብሔር ድርጅቶች ግንባር የሆነው ኢህአዴግን ያህል የሚጠቀስ ቡድን የለም። ነገር ግን ከ3 አመታት በፊት በተለያዩ የሀገሪቱ ክልሎች የተቀሰቀሰበት ተቃውሞ ግንባሩ ባለበት ሁኔታ እንዲቀጥል ስላላስቻለው የለውጥ እርምጃዎችን ወስዶ አዲስ ጠቅላይ ሚኒስትር ሰይሞ በ27 አመታት ሂደት ውስጥ የቆየበትን ገጽታውን ለመቀየር ስራውን የጀመረው በዚህ አመት ነበር። ግንባሩ ለአመታት ሲንከባለል የነበረው አንድ ውህድ ፓርቲ የመሆን እቅዱን በፍጥነት ለማከናወን ወስኖ ከህዋት ውጪ ያሉት ኦዲፒ፣ አዴፓና ደሂደን ስምምነት ላይ ደርሰው ብልጽግና የተሰኘ አንድ ወጥ ፓርቲ መሰረቱ። ሂደቱም ከዚህ በፊት የኢህአዴግን አጋር ፓርቲዎች የሚባሉትን ክልላዊ ፓርቲዎችን አንድ በአንድ በማካተት አገራዊ ቅርጽ ያዘ። የኢህአዴግ መስራችና በግንባር ውስጥ ጉልህ ሚና የነበረው ህዋት በአዲሱ ውህድ ፓርቲ ውስጥ ላለመሳተፍ ከወሰነ በኋላ በማዕከላዊ መንግስት ውስጥ የነበረው ተሳትፎ ቀስ በቀስ እየተዳከመ ከብልጽግና ጋር በተለያዩ ጉዳዮች ላይ ፍጥጫ ውስጥ ገባ። በዚህም ሳቢያ ህዋት በገዢ ፓርቲነት በሚያስተዳድረው ትግራይ ውስጥ እንቅስቃሴውን በማጠናከር የብልጽግና ፓርቲ ተቀናቃኝ ሆነ። በቀሪው የሀገሪቱ ክልሎች ውስጥ የሚገኙ ቡድኖችንም በማስተባበር የፌዴራሊስት ኃይሎች የተሰኘ ስብስብን ፈጥሮ በስልጣን ላይ ካለው ፓርቲ በተቃራኒ ወገን ቆመ። በዚህም በብልጽግናና በህዋት መካከል በተለያዩ ጉዳዮች ዙሪያ ያለው አለመግባባት እየሰፋ መጥቶ በግልጽ እስከ መወነጃጀል የደረሰ ሲሆን ይኸው ፍጥጫ ተካሮ ትግራይ ክልል በተናጠል ምርጫ ለማካሄድ እስከ መወሰን ደርሷል። ሌላኛው በ2012 ዓመተ ምህረት ያስተዋልነው ፖለቲካዊ ክስተት የጅዋር መከበብ። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ የተከፈተባቸው ክስና የተጣለባቸው እገዳ ተነስቶ ወደ ሀገር ቤት ከገቡ የፖለቲካ ቡድኖች መሪዎችና ተጽዕኖ ፈጣሪ ግለሰቦች መካከል አንዱ የሆኑት አቶ ጅዋር መሐመድ በቤቱ አካባቢ ለደህንነቱ ስጋት ነው ያለውን እንቅስቃሴ ተከትሎ የፈጠረው አለመረጋጋት ለበርካታ ሰዎች ሞት ምክንያት ሆኖ ነበር። ጥቅምት 11 ቀን 2012 ዓመተ ምህረት እኩለ ሌሊት ገደማ አዲስ አበባና ነዋሪዎቿ እንቅልፍ አሸልበዋል። መሃል አዲስ አበባ ውስጥ በሚገኘው መኖሪያ ቤቱ አካባቢ የጸጥታ ኃይሎች ያልተለመደ እንቅስቃሴ እየተካሄደ መሆኑን ጠቅሶ በማህበራዊ ሚዲያ ገጹ ላይ ባስተላለፈው መልእክት ደጋፊዎቹ በቤቱ ዙሪያ ከመሰብሰባቸው ባሻገር በአንዳንድ የኦሮሚያ አካባቢዎች ተቃውሞ ተቀስቅሷል። አለመረጋጋቱን ተከትሎም በተፈጸሙ ጥቃቶች ከ80 በላይ የሚሆኑ ሰዎች ህይወት ሲጠፋ በንብረትም ላይ ከፍተኛ ውድመት ደርሶ ውጥረቱም ለቀናት ዘልቆ ነበር። የሲዳማ ክልልነት ጥያቄ በደቡብ ለአመታት የበርካታ ብሔር ብሔረሰቦችና ህዝቦች ማዕከል ከሆነው የደቡብ ክልል በመውጣት ራሱን የቻለ ክልል ለመመስረት ጥያቄ ሲቀርብበት የነበረው የሲዳማ ዞን ቀደም ሲል ካጋጠመው ውዝግብ እንዲሁም ደም ካፋሰሰ ግጭትና ጥቃት በኋላ ህዳር 10 ቀን 2012 ዓ.ም በተካሄደው ህዝበ ውሳኔ መሰረት መቋጫ አገኝቷል። ብሔራዊ የምርጫ ቦርድ በመራው በሲዳማ ዞን ውስጥ በተካሄደው ህዝባዊ ውሳኔ ድምጻቸውን ከሰጡ ከሁለት ሚሊዮን በላይ ሰዎች ማለትም 98.51% ዞኑ ክልል እንዲሆን የሚያስችለውን ድምጽ መስጠታቸውን ይፋ ሆኖ ሲዳማ 10ኛው የኢትዮጵያ ክልል መሆን ችሏል። ከሌሎች የሀገሪቱ ክልሎች በተለየ ከ50 በላይ ብሔር ብሔረሰቦችና ህዝቦችን የያዘው የደቡብ ክልል ለሲዳማ ጥያቄ ምላሽ ቢሰጥም ከ10 የማያንሱ ሌሎች ዞኖችም የክልልነት ጥያቄ አቅርበዋል። በተለይ የሲዳማ ክልልነት በይፋ ከደቡብ ክልል መውጣቱን ሰኔ
ወር ላይ ከተገለጸ በኋላ የክልልነት ጥያቄ ያቀረቡት ዞኖች ውስጥ እንቅስቃሴዎች በጉል ከመታየታቸው ባሻገር አንዳንዶች መለያችን ነው የሚሉትን ባንዲራ የሚያሳዩ ምስሎችን በማህበራዊ ሚዲያ መድረኮች ላይ በስፋት ሲያሰራጩ ነበር። አመቱ በተለይ የወላይታ ዞን ተወካዮች ከደቡብ ምክር ቤት መውጣታቸውና ዞኑ ላቀረበው ጥያቄ ምላሽ እንዲሰጠው ግፊት ማድረጉን አጠናክሮ በመቀጠሉ ውጥረት ተከስቶ ነበር። ከዚሁ ጋር በተያያዘ የአካባቢው አመራሮች ሌሎችም በስብሰባ ላይ እንዳሉ በጸጥታ ኃይሎች በቁጥጥር ስር በመዋላቸው አለመረጋጋት ተቀስቅሶ ከ20 በላይ የሚሆኑ ሰዎች ህይወት መጥፋቱ ተዘግቧል። የአጋጭ ታጋጭ ድራማ የተማሪዎቹ ገታ በ2012 ዓመተ ምህረት በተለያዩ የሀገሪቱ ክፍሎች ውስጥ የሚገኙ በርካታ የከፍተኛ ትምህርት ተቋማት ውስጥ በተከሰቱ ግጭቶች ጥቂት የማይባሉ ተማሪዎች ህይወት ሲያልፍ በርካቶች ደግሞ የአካል ጉዳት ደርሶባቸዋል። በዚህም ሳቢያ በተፈጠረው ስጋት በዩኒቨርሲቲዎቹ ይካሄድ የነበረው ትምህርት በተደጋጋሚ ተስተጓጉሏል። በአመቱ ዋነኛ መነጋገሪያ ሆኖ ብዙ የተባለለትና እስካሁንም መቋጫ ያላገኘው የደምቢ ዶሎ ዩኒቨርሲቲ ተማሪዎች እገታ ጉዳይ ከዚሁ ጋር የተያያዘ ነው። በዩኒቨርሲቲው ባጋጠመው የጸጥታ መደፍረስ ሳቢያ ትምህርት በመቋረጡ ወደ ቤታቸው ሲመለሱ የነበሩ 18 የደምቢ ዶሎ ዩኒቨርሲቲ ተማሪዎች ማንነታቸው ባልታወቁ ሰዎች መታገታቸው ከተነገረ በኋላ ለወራት የት እንደደረሱ ሳይታወቅ እስካሁን ደብዛቸው እንደጠፋ ይገኛል። የተማሪዎቹ ወላጆች ከራሳቸው ከልጆቻቸው ተደውሎላቸው ችግር እንዳጋጠማቸው የሰሙት ህዳር 24 ቀን 2012 ዓመተ ምህረት ቢሆንም ክስተቱ ተገቢውን ትኩረት ለማግኘት ሳምንታት ወስዷል። በተለያዩ አጋጣሚዎች የሚወጡት መረጃዎችም አንዳንዶቹ እገታው እንዳልተፈጸመ ሲያስተባብሉ፣ ሌሎቹ ደግሞ እርስ በርስ የሚጣረሱ ሆነው ቆይተዋል። በመጨረሻም መንግስት የተማሪዎቹን ጉዳይ በቅርበት እየተከታተለው መሆኑን በመጥቀስ በአጭር ጊዜ ውስጥ መቋጫ እንደሚያገኝ ገልጾ የነበረ ሲሆን ከወራት በኋላ ከተማሪዎቹ እገታ ጋር በተያያዘ የተጠረጠሩ የተባሉ 17 ሰዎች ላይ ሐምሌ 10 ቀን 2012 ዓመተ ምህረት የሽብር ወንጀል ክስ እንደተመሰረተባቸው ብሔራዊው የቴሌቪዥን ጣቢያችን ኢቲቪ ዘግቧል። በተጠርጣሪዎቹ ላይ በጠቅላይ አቃቤ ሕግ በፌዴራሉ ከፍተኛ ፍርድ ቤት ክስ የተመሰረተባቸው ሲሆን በዚህም ያሉበት ያልታወቁና አብዛኞቹ ሴት ተማሪዎችን በማገት በመጥለፍና በሽብር ወንጀል ተከሰዋል። በክሱ ላይ ተማሪዎቹ በተጠርጣሪዎቹ አማካኝነት በምዕራብ ኢትዮጵያ ይንቀሳቀሳል ለሚባለው አማጺው የኦነግ ሸኔ ቡድን ተላልፈው እንደተሰጡ ቢጠቀስም እስካሁን ግን የትና በምን ሁኔታ ላይ እንዳሉ አይታወቅም። ሌላኛው በ2012 ዓመተ ምህረት ገዢውን ፓርቲና ተቃዋሚ ፓርቲውን እሰጥ አገባ ውስጥ ያስገባ፣ የተቃዋሚ ፓርቲዎችን የመቃወም አባዜ ለህዝቡ ያሳየ የምርጫ መራዘም ክስተት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በተለያዩ አጋጣሚዎች ምርጫ ቦርድን ነጻና ገለልተኛ በሆነ ሁኔታ እንዲዋቀር በማድረግ በ2012 ዓመተ ምህረት ይካሄዳል ተብሎ የነበረውን ምርጫ ከዚህ በፊት ከተካሄዱት ሁሉ የተለየ እንዲሆን እንደሚፈልጉ በተደጋጋሚ ተናግረው ነበር። በዚህም መሰረት የቀድሞዋ ፖለቲከኛ ወይዘሪት ብርቱካን ሚደቅሳ ኃላፊነቱን ይዘው ቦርዱ የሚተዳደርባቸው የህግና የመዋቅር ማሻሻያዎች ተደርገው ስድስተኛው ሀገራዊና ክልላዊ ምርጫ የሚካሄድበት የጊዜ ሰሌዳ ወጥቶ በመጀመሪያ ነሐሴ 10 ከዚያም ማሻሻያ ተደርጎ ነሐሴ 23 ቀን 2012 ዓመተ ምህረት የድምፅ መስጫ ቀን እንዲሆን ቀነ ቀጠሮ ነበረ። የኮሮና ቫይረስ ኢትዮጵያ ውስጥ መከሰቱን ተከትሎ ቦርዱ ባወጣው የጊዜ ሰሌዳ መሰረት ምርጫውን ማካሄድ የማይችል መሆኑን በመግለጽ ለምርጫው መከናወን ያለባቸው ስራዎች ለጊዜው እንዲቆሙ መወሰኑን መጋቢት 22 ቀን 2012 ዓመተ ምህረት አስታወቀ። በዚህም መሰረት የኮሮና ወረርሽኝ ስጋት ተወግዶ የሚኖረውን ተጨባጭ ሁኔታ እንደገና ገምግሞ አዲስ የምርጫ ስራ ዝግጅት እቅድና የጊዜ ሰሌዳ በማውጣት እንቅስቃሴውን እንደሚያስጀምርም አስታውቋል። ይህንንም በማስመልከት የኢትዮጵያ ብሔራዊ ምርጫ ቦርድ ያለውን ተጨባጭ ሁኔታ ጠቅሶ ምርጫውን ማካሄድ እንደማይችል ለሕዝብ ተወካዮች ምክር ቤት በማቅረብ ምክር ቤቱ የቦርዱን የውሳኔ ሀሳብ በመቀበል በጉዳዩ ላይ የህገ መንግስት ትርጉም እንዲካሄድ መጠየቁ ይታወቃል። የፌዴሬሽን ምክር ቤትም የህገ መንግስት ጉዳዮች አጣሪ ጉባኤ በወረርሽኙ ምክንያት ምርጫ በወቅቱ ማካሄድ ባለመቻሉ እንዲሁም የምክር ቤቶችና የአስፈጻሚ አካላትን የስራ ዘመን አስመልክቶ
አስመልክቶ በቀረበለት የሕገ መንግስት ትርጉም መሰረት የበሽታው ስጋት እስካለ ድረስ የፌደራልና ክልል ምክር ቤቶች ስራቸውን እንዲቀጥሉ ወሰነ። ምርጫውም ዓለም አቀፍ የጤና ተቋማት ወረርሽኙን አስመልክቶ የሚያወጡትን መረጃ መሰረት በማድረግ የጤና ጥበቃ ሚኒስቴርና የህብረተሰብ ጤና ተቋም በሽታው የህዝብ ጤና ስጋት አለመሆኑን ካረጋገጡ በኋላ ምርጫው እስከ አንድ አመት ባለው ጊዜ ውስጥ እንዲካሄድ ተወሰነ። ከዚህ በተቃራኒ ግን በምንም ምክንያት ምርጫው ሊራዘም አይገባም ያለው የትግራይ ክልል ግን በዚህ አመት በተናጠል ምርጫ ለማካሄድ ሲዘጋጅ ቆይቶ የፊታችን ረቡዕ ጳጉሜ 4 ቀን 2012 ዓ.ም መራጮች ድምጽ ይሰጣሉ ተብሎ እየተጠበቀ ይገኛል። የፌደሬሽን ምክር ቤትም ምርጫው ህግን የጣሰ በመሆኑ ተቀባይነት ስለሌለው እንዳልተካሄደ ይቆጠራል ሲል ለምርጫው እውቅና እንደማይሰጥ ባሳለፍነው ቀዳሜ ነሐሴ 30 ቀን 2012 ዓ.ም ባደረገው አስቸኳይ ስብሰባ የውሳኔ ሐሳቡን አስተላልፏል። እንደተባለው ምርጫው በትግራይ ክልል ውስጥ የሚካሄድ ከሆነ ከፌደራል መንግስቱ ጋር የሚኖረው ግንኙነትን የበለጠ ስለሚያበላሸው ውዝግቡ ወደ 2013 ዓ.ም መሻገሩ አይቀርም ሲሉ አንዳንድ የፖለቲካ ተንታኞች ይናገራሉ። የ2012 ዓ.ም መጠናቀቂያ ወራት ላይ ሌላኛው የኢትዮጵያን ፖለቲካ ከድጡ ወደ ማጡ ያስገባ ክስተት የሐጫሉ ሁንዴሳ መገደልና እስር፣ አመቱ ሊጠናቀቅ ሁለት ወራቶች ሲቀሩት የተፈጸመው የታዋቂው ድምፃዊ ሐጫሉ ሁንዴሳ ግድያ በሀገሪቱ አጠቃላይ ሁኔታ ላይ ከፍተኛ ለውጥ ካመጡት ክስተቶች መካከል ቀዳሚው ሆኖ ይገኛል። አንዳንዶቹ የሐጫሉ ግድያና እሱን ተከትሎ የተከሰተው ውጥረትና አለመረጋጋት ውጤቱ ለወራት ሊቆይ እንደሚችል ይገምታሉ። ሰኞ ሰኔ 22 ቀን 2012 ዓ.ም ምሽት የሐጫሉ ሁንዴሳ ግድያ እንደተሰማ ወዲያው ነበር በአዲስ አበባና በአንዳንድ የኦሮሚያ አካባቢዎች ሁከትና ተቃውሞ የተቀሰቀሰው። ከድምፃዊው ግድያ በተጨማሪ የአስክሬን ሽኝትና ቀብሩ የሚፈጸምበት ቦታ ያስከተለው ውዝግብ የተፈጠረውን ውጥረት በከፍተኛ ሁኔታ አጥዞታል። በሐጫሉ ሁንዴሳ ግድያ ሰበብነት በተለያዩ ስፍራዎች በተፈጸሙ ጥቃቶች ከ150 በላይ ሰዎች በአሰቃቂ ሁኔታ ተገድለዋል። በአንዳንድ ከተሞች ላይ ደግሞ ሆቴሎች፣ የንግድ ተቋማት፣ የመንግስት ቢሮዎች፣ የግለሰብ መኖሪያ ቤቶችና ሌሎችም በተፈጸመባቸው ጥቃት ወድመዋል። ከሰኔ 23 ቀን 2012 ዓ.ም ከሰዓት በኋላ ጀምሮም በርካታ ፖለቲከኞችና በሺዎች የሚቆጠሩ በሁከቱ ተሳትፈዋል የተባሉ ሰዎች በጸጥታ ኃይሎች ቁጥጥር ስር መዋል ጀመሩ። በዚህም መሰረት አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ እስክንድር ነጋ፣ አቶ ልደቱ አያሌውና ሌሎችም ተቃዋሚ ፖለቲከኞች ለእስር የተዳረጉ ሲሆን ሁከቱን በማባባስ በኩል አስተዋጽኦ አድርገዋል የተባሉ የቴሌቪዥን ጣቢያዎች በጸጥታ ኃይሎች እንደተዘጉ የተነገረ ነው። ጋዜጠኞችም ከታሰሩት መካከል ይገኙባቸዋል። የሐጫሉ መገደልን ተከትሎ የተፈጠሩት ነገሮች አገሪቱ የጀመረችውን ነገሮች ወደኋላ ሊመልሱት ይችላሉ የሚሉ ስጋቶች የተበራከቱ ሲሆን በዚህም ሳቢያ አሁንም በተለያዩ አካባቢዎች ተቃውሞና አለመረጋጋት እየተከሰተ ይገኛል። የቀናት ዕድሜ በቀረው በዚህ ዓመት በርካታ ጉልህ ነገሮች በተለያዩ መስኮች በኢትዮጵያ ውስጥ መከሰታቸው ይታወቃል። ነገር ግን በቢቢሲ ምርጫ ከብዙ በጥቂቱ በ2012 ዓ.ም ከተከሰቱት ዋነኛ ናቸው ያልናቸውን እነዚህን መለስ ብለን ቃኝተናል። እናንተስ በአመቱ ከተከሰቱት ውስጥ የትኞቹን በጉልህነት ትመለከታችኋላችሁ? እንግዲህ 2012 ዓ.ም ኢትዮጵያችን በበርካታ ውጥረቶች የተወጠረችበት፣ አለመረጋጋት የሰፈነባት ሆና ቆይታለች። ዛሬ ወደ 2013 ዓ.ም ለመሻገር የመሸጋገሪያ ወራችን የእኛነታችን መገለጫ የሆነችው ጳጉሜ ወር ላይ እንገኛለን። 2013 ዓ.ም ለኢትዮጵያችን ሰላም፣ ለህዝቦቿ ፍቅርና አንድነት፣ ውጥረትና አለመረጋጋት የማይታይበት፣ ጤናና ፍቅርን የምናገኝበት አመት ይሆንልን። እንኳን ከዘመን ወደ ዘመን አሸጋገረን። አመቱ የሰላም፣ የጤና፣ የፍቅር ያደርግልን። ፈጣሪ ሀገራችንንና ህዝቦቿን አብዝቶ ይጠብቅልን።